ሰላም የቻናሎቼ ቤተሰቦች እንዴት ናችሁ? ዛሬ እጅግ በጣም ጠቃሚ የሆነ አፕ ልጠቁማችሁና አጠቃቀሙን ላሳያችሁ ቀርብ ያለው እስከ ቪዲዮ ፍጻሜ ድረስ ተከታተሉ። እንኳን ወደ ቻናሌ በሰላም መጣችሁ። እጅግ በጣም ጠቃሚ የሆኑ ነገሮችን ለማሳወቅ ዝግጅቴን ጨርሻለሁ። እንዳያመልጡ ከፈለጉ ሰብስክራይብ በማድረግ መከታተል ትችላላችሁ። ይመቻችሁ። አሁን የማሳያችሁ የአፕሊኬሽን ስም ኤዜድ ስክሪን ሪካርደር ይባላል። ይህ አፕሊኬሽን ለሁሉም የህብረተሰብ ክፍል የሚጠቅም ነው። ነገር ግን ለዩቲዩበሮች እጅግ በጣም አስፈላጊ ነው። ይህ የሚያደርገው የአፕሊኬሽን የሚያደርገው ስክሪናችሁ ላይ የምትነኩትን ሁሉንም ነገሮች እንደ ቪዲዮ መልክ ሪከርድ ማድረግ ነው ማለት ነው። ልክ አሁን እንደማሳያችሁ አሁን እኔ ይህንን ቱቶሪያል የሰራሁላችሁ ይህንን አፕሊኬሽን በመጠቀም ነው ማለት ነው። ልክ እንደዚህ ስነካካ አፕሊኬሽኑም ሪከርድ እያደረገ ነው ማለት ነው። እና ይህ አፕሊኬሽን እንዴት ለሁሉም ህብረተሰብ ይጠቅማል ካላችሁ፣ ለምሳሌ አጠገባችሁ የሌለ ሰው ስልኩ ላይ ችግር ቢያጋጥመው እና መፍትሄ ፍለጋ ወደ እናንተም ብጠይቃችሁ በዚህ አፕ ሪከርድ በማድረግ መፍትሄውን ብትልኩለት የበለጠ ይረዳል ማለት ነው። ለዩቲዩበሮች ደግሞ እንደዚህ አይነት ቪዲዮ ቱቶሪያል ትሰራላችሁ ማለት ነው። እና የመጀመሪያው ስቴፕ የሚሆነው ከጉግል ፕሌይ ስቶር ላይ ይህንን አፕሊኬሽን ዳውንሎድ ማድረግ ማለት ነው። ሰርች ባር ላይ ገብታችሁ ኤዜድ ስክሪን ሪካርደር ብላችሁ ሰርች ብታደርጉ ይህንን አፕሊኬሽን ያመጣላችኋል። ዘን ኢንስታል ማለት ነው። ዳውንሎድ ካደረጋችሁት በኋላ ኢንስታል ትሉታላችሁ። ኢንስታል ካደረጋችሁ በኋላ ደግሞ የሚጠይቃችሁን ፐርሚሽን በጠቅላላ አሎ ማለት ነው። እናም ከኢንስታሌሽን ከጨረሳችሁ በኋላ አፕሊኬሽኑ ልክ እንደዚህ አይነት ሎጎ አለው ማለት ነው። ይሄኛው ነው ማለት ነው ኤዜድ ስክሪን ሪከርደር። እንደዚህ አይነት ያመጣላችኋል ማለት ነው። ሰከንድ ስቴፕ ደግሞ አፕሊኬሽኑን እስቲ እንዴት አጠቃቀሙ እንዴት ነው የሚለውን እናየዋለን ማለት ነው። ልክ ይህንን አፕሊኬሽን ስትነኩት ዩሲ እንደዚህ ያመጣላችኋል ማለት ነው። አሁን እዚህ ጋር ቪዲዮስ የሚለው አለ። እዚህ ጋር ቪዲዮ የሚለው እኔ የሰሯቸው ቪዲዮዎች ናቸው እስካሁን። እዚህ ጋር ደግሞ ስክሪንሾት ቪዲዮ እያደረኩኝ ስክሪንሾት ካደረኩ ስክሪንሾቶቹ የሚቀመጡበት ቦታ ነው ማለት ነው። እዚህ ጋር ደግሞ ሴቲንጎች አሉ። ይሄኛውን ሴቲንግ ስትነኩት የቪዲዮ ኳሊቲ ከላይ ወደ ታች እየቀነሰ ነው የሚመጣው ማለት ነው። ላይ በነካችሁ ቁጥር ሴቭ ስታደርጉ ቪዲዮ ኳሊቲው ሀይ ይሆናል። ወደ ታች በመጣችሁ ቁጥር ደግሞ ቪዲዮ ኳሊቲው እየቀነሰ ይመጣል ማለት ነው። ቢግሬት የሚለው ልክ እንደዛ ነው። ልክ እንደ ሃይ ኳሊቲ ማለት ነው። ፍሬምን ማድረግ ትችላላችሁ። ኦሪንቴሽን ማለት ደግሞ ልክ አሁን ለምሳሌ ስልኬን ሮቴት ሳደርገው አብሮ ሮቴት እንዲያደርግልኝ ማለት ነው ማድረግ ማለት ነው። እንዲሁም ደግሞ ቪዲዮ ስፒዶቹን መቆጣጠር ትችላላችሁ። እዚህ ጋር የምታዩት ሴቲንግ ቪዲዮ ስፒድ ከነካችሁት ቪዲዮ ስፒዱን መቆጣጠር ማለት ነው። እኔ ደግሞ ቪዲዮ ስፒድ መቆጣጠር ስለማልፈልግ ቀጥታ ስለማስተላለፍ ሪከርድ ስለማደርግ ዲሴብል አድርጌዋለሁ ማለት ነው። አውዲዮ ሪከርድ እንዲያደርግላችሁ ኦን ማለት ነው። አውትፑት ዳይሬክቶሪ ያለው ልክ ስቶሬጅ የትኛው ላይ ቪዲዮ ከተሰራ በኋላ ይቀመጥልኝ የሚለውን ነው። እኔ ኢንተርናል ስቶሬጅ ስለፈለኩ ኢንተርናል አድርጌዋለሁ። እንዲሁም ደግሞ እነዚህን ሴቲንጎች በማየት መጠቀም ትችላላችሁ ማለት ነው። ነገር ግን በጣም ነሰሰሪ የምላቸውን ሴቲንጎች ላሳያችሁ። የመጀመሪያው ስክሪን ሸት ነው። ስክሪን ሸትን ኦን ባደርገው ሪከርድ እያደረኩኝ ስክሪን ሸት ያደርግልኛል ማለት ነው። ኦፍ ካደረኩት ደግሞ ስክሪን ሸት አያደርግልኝም። ካሜራ የሚለው ደግሞ ምንድነው? እየተቀረጻችሁ ይህንን አሁን አያችሁት እዚች ጋር እየተቀረጽኩኝ እንትን እላለሁ ማለት ነው። ልክ እንደዚህ ለማድረግ ከፈለጋችሁ ካሜራ የሚለውን ትነኩታላችሁ ማለት ነው። ብረሽ የሚለው ደግሞ
አሁን ኦን ያደረኩትኝ ኦፍ ባደርገው ያት እዚች ጋር የነበረችው ይችኛዋ ትመጣለች ኦን ስታደርጓት እዚህ ጋር ያለችው ማለት ነው። እና ይሄኛው የሚጠቅመው ምንድነው? ነክቼ ላሳያችሁ። አሁን እንደዚህ የምትነኩትን ነገር ሰርክል ለማድረግ ለማስመር ምናምን አሁን ለምሳሌ ሰዓቴ ላይ ላስምር ብል እዚች ጋር አሰምራለሁ ማለት ነው። ልክ እንደዚህ ለማድረግ ብረሽ የሚለውን ኦን ማድረግ ማለት ነው። እነዚህ 3 ሴቲንጎች እጅግ በጣም ጠቃሚ ስለሆኑ እቺን 3 ሴቲንጎች መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ይህንን አፕሊኬሽን ስትነኩት ከላይ ያመጣላችኋል እና ልክ ከላይ ሲያመጣላችሁ ወይም ደግሞ እንደዚህ ስትነኩት ሪከርድ የሚል ያመጣላችኋል። የቪዲዮ ምልክት አላት። ያችን የቪዲዮ ምልክት ስትነኳት ሪከርድ ማድረግ ይጀምራል ማለት ነው። እንደዚህ መጀመሪያ ስትነኩት ላይቭ ስትሪም የሚል አለ። ያንን ላይቭ ስትሪምን ከነካችሁት በዩቲዩብ ላይቭ ነው የምታስተላልፉት ማለት ነው። ኤዲት ማድረግ የለም፣ ምንም ማድረግ የለም ማለት ነው። እንዲሁም ደግሞ ሪከርድ ስታርት ምትላለች። ልክ እዚች ጋር አሁን እኔ ሪከርድ እያደረኩ ስለሆነ አላመጣልኝም። እንደዚህ የሚዘረዘሩ ነገሮች ናቸው ማለት ነው። እና ላይኛውን ያለውን ስትነኩት ሪከርድ ማድረግ ይጀምራል ማለት ነው። እንደዚህ በማድረግ ይህንን አፕሊኬሽን መጠቀም ትችላላችሁ። እንደጠቀማችሁ ተስፋ አደርጋለሁ። ቻናሌን ሰብስክራይብ በማድረግ ላይክ እና ኮሜንት በመስጠት የሚሻሻል ነገር ካለም የተራረምን አንድ ላይ እናድጋለን ማለት ነው። እንደጠቀማችሁ ተስፋ አደርጋለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። ይመቻችሁ።